በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አዲሱን ዘመን ለማየት አብቅቶ ዘመነ ማቴዎስን አምላካችን በቸርነቱና በምሕረቱ ሰጥቶ እቺን ደቂቃና ሰከንድ ዳግም እርሱን እናመሰግነውና ከብረው ዘንድ ወደሱ እንመለስ ዘንድ በልቦናችን ጉልበት ተንበርክከን ይቅርታን ጠይቀን ከትላንት ዛሬ የተሻለ ህይወት አምላካችን ለሁላችንም ያድለን ዘንድ ለዛሬ ያደረሰን አምላካችን ክብር ምስጋና ለርሱ ይሁን። የሁላችንም መቤት የሁላችን እናት አፍጣኒ ተረዲት አቁራሪ ተማአት ረርተ ህሊና ረርተ ልቦና አዛኝት እናቱም መብራህንም ልመናዋ ቃል ኪዳኗ ጸሎቷ አልተለየንምና ስሟ የከበረ የተመሰገነ ይሁን። ለዛሬም እንዲሁ ከአዲስ አመት ጋር በተያዘ ደግሞ በልብ ወለድ መልክ የቀረበ ግን በውስጡ ብዙ ቁም ነገሮችን የያዘ በተለይም አምላካችንን እንዴት አድርገን መቀበል እንደሚገባን፣ ዘመን ሲመጣ እንዴት አድርገን መቀበል እንደሚገባን፣ በህይወታችን ውስጥ የሚያስፈልጉን ብዙ ብዙ ነገሮች አሉ። ከነሱ ቀዳሚ የሆነው ነገር ምን እንደሆነ አምላካችን የሚያስተምረንን የምንከታተለው ይሆናል። አዲስ አመትና እኔ 360ውን ቀን እልም ብሎ ተኝቶ የነበረው ማንነቴ በየአመቱ ጳግሜን ሲገባ ይጨነቃል። መዘባረቅ፣ አለመረጋጋት፣ መጨነቅ፣ ደስታ ማጣትና ሰው ጋር ቶሎ ቶሎ መኮራረፍ ያምረኛል። ጳግሜን አምስቶቹን ወይም የአራት አመት ስጦታዋን ስድስቷን ቀን ጥቂቶች ያረጀ ማንነታቸውንና ተቆርጦ ሊጣል የሚገባ ባህሪያቸውን አሽቀንጥረው ለመወርወር ከጊዜ ጋር ትግል ሲገጥሙ እኔ ቆዝማለሁ። መደበቅ የማያቆኝ ሰዎች ጋር መዋለመኛለሁ። ደግነቱ አዲስ አበባ ሰለቸኝ፣ ናዝሬት ወይም አዋሳ ሄጄ ክረምቷን ማሳለፍ እፈልጋለሁ ብል በፈገግታ የሚሞላ ጥርስ ሳይሆን የእናቴን እሳት ማቀጣጠያ ፍልጥ ስለሚያስከትል ችየዋለሁ። ግን ለምንድን ነው ጳግሜዎች ለእኔ ብቻ ጀርባ የሚሰጡኝ? የተወለድኩት እንደ ኢትዮጵያውያን የዘመን አቆጣጠር መስከረም 1 ቀን 1987 ዓ.ም ነው። በዋዜማው ዕለት ጎረቤት የበዓል ዝግጅቱን ሲያጧጡፉ እናቴ ግን ምጣት አድፏት ነበር። አባቴ በግ መግዛት ትቶ በጭንቀት ሱሪ ሲያላላ፣ አያቴ ወገቧን በመቀነት ታጥቃ ልጇ በሰላም እንድትገላገል ማርያም ማርያም ትል ነበር። ታዲያ ፈጣሪም ፈቅዶ የአያቴም ጸሎት ተሰምቶ የአባቴም ሱሪ ማላላት ዋጋ አግኝቶ ልክ መስከረም 1 ቀን ብራቅ ድምጼን አሰምቼ ይህችን ምድር ተቀላቀልኩ። በምጥ ስትሰቃይ የነበረችው እናቴ ልጇን ከማህፀኗ ወደ እጆቿ ያቀበላትን አምላክ አመስግና ተኪ የሌለው የጡት ወተቷን ያለ ስስት ስትሰጠኝ በአካል አድጌ አፍላ ወጣት ሆንኩ። ይህኔ ነው እኔና የልደት ቀኔ አዲስ ዓመት ሆድና ጀርባ ይሆን ነው። ይሄ ልጅ ምን ነክቶታል? እኛን እንኳን ትቶ ላልገው ያዝንለትም እንዴ? 24 ሰዓት እሱን መሸከም የተፈረደበት ምን አጥፍቶ ነው? መስከረም መስከረም፣ አቤት እንኳን አያውቅም እኮ መስከረም። አንተን እኮ ነው መስከረም። ጎሽ፣ ጭራሽ እንቅልፍ ሳይወስድ ነው ስጠራ የምዘጋኝ። ቴፕ አረከኝ አይደል? አንተን እኮ ነው። ምን አይንን አፈጠታየኛለ? ምን ሆነሃል? አባቴ ነው፣ ወላጅ አባቴ። እኔን ለማግኘት ያልተሳለው ስለት የለም። እናቴ በአንድ በኩል ስትሳል፣ እሱ በሌላ በኩል ይሳል ነበር። ተፈልጌ ነው የተወለድኩት። በዚህም ምክንያት ለአፉ በእኔ የተማረረ ቢመስልም እኔን የሰጠውን አምላክ ዘወትር ያመሰግናል። በፈጣሪው ከፍተኛ እምነት ያለው አባቴ እንዲያ በጉጉት ያገኘኝ ልጁ እንደ ምኞቱ ባልሆንለትም ፈጣሪውን ግን ሲያማርር አልሰማውም። ጎረምሳ ስለሆነ ነው መሻሻሉ አይቀርም ይላል። ያርግለታ። አትመልስልኝም ወይ? ምን ሆነሃል? ምንም። ታዲያ ለምንድን ነው ስትጠራ እንኳን አቤት የማትለው? ስሙ ከብዶኝ ነው አባባ። ከቻልክ ከማሚ ጋር ተስማሙና ስሜን አቅሉልኝ። ስንት ኪሎ ስም እናድርግልህ? ወቸ ጉድ! ወዶ አይስቁ አሉ። ስም ደግሞ ጭራሽ ከባድ ሚዛን ማስመዝገብ ጀመረ። አዎ አባባ፣ አንድን ሰው ስሙ ማንነቱን የማይመሰክር ከእርሱ ጋር ፍጹም የተቃረነ ወይ በስሙ ሲጠራበት አስከትሎ አጉል ስሜትን ለባለቤቱ የሚጠራበት ከሆነ ከባድ ነው። ጥሩ፣ ስለዚህ አንተስ ማን ትባል? እኔ እንጃ፣ ብቻ ምንም መልእክት፣ ትዕዛዝ፣ ማስታወሻ ነገር የሌለው ቀለል ያለ ሰምና ወርቅ የሌለው ስም ቢወጣልኝ ደስ ይለኛል። በደህናም አይመስለኝም። እንዴ ምን እያወራህ ነው? ቆይ ለመሆኑ መስከረም የሚለው ስም ምን ይወጣለታል? መስከረም ነዋ፣ አዲስ ዓመት።
የኢትዮጵያውያን የዘመን መለወጫ የሚለውን ያስታውሳል። እኔም ያልወደድኩት ይህንኑ ነው። ለማንኛውም አትልፋ። በሕይወት እያለንና በእኛ ቁጥጥር ስር እያለ ስምህ አይለወጥም። ይህን ስም ለማውጣት አንድ ሳምንትም ቢሆን ከእናትህ ጋር ተኳርፌ ያለው እንዲሁ በቀላል ይወጣልህ እንዳይመስልህ። እኔ የምልህ አባባ አባባ ማሚ ግን ማን እንድባል ፈልጋ ነበር ከአንተ ጋር የተጣላችሁ? አዲስ ዘመን አልሸሹም ዞር አሉ ነው። በዘመኑ አባቴ አባወረነቱን ተጠቅሞ እናቴን በማሸነፍ መስከረም አለኝ እንጂ ለእናቴ ቅድሚያውን ቢሰጣትም እርሷ ደስ ይላት ነበር እንጂ ለእኔ ግን ያው ነው መስከረም፣ አዲስ ዘመን፣ አዲስነትን፣ የአዲስ ዓመት ስጦታ መሆንን የሚያስታውሱ ስሞች። እሺ ስሜ እኔን እንዲገልጽ ከእኔ ጋር እኩል እንዲሄድ ምን ላድርግ? እስከ መቼ አዲስ ዓመት መስከረም የልደት ቀኔ በመጣ ቁጥር ልደበቅ? እንደ መጀመሪያዋ የውልደት ቀኔ እንዴት በአዲስ ዓመት አዲስ ሰው ልሁን? አባቴ መኝታ ቤቱን ለቆ እንደወጣ ትራሱን ታቅፌ ትንሽ አሰብኩ። የራሴ ነገር ግራ ገባኝ። እውነት እኔ ምን አይነት ሰው ነኝ? ራሴን በነገር ወቃቀስኩት። በመጨረሻ ግን አንድ ሐሳብ መጣልኝ። ሐሳቡ እንደ አንድ ፍሬ ልጅ ከአይምሮዬ ይጠፋብኝ ይመስል ተቻኩዬ ካልጋ የወረድኩና ልብሴን ለባብሼ ተሰናዳሁ። በደጉ ወላጅ አባቴ ገፋፊነት የያዝኳቸው ንስሐ አባቴ ጋር ለመድረስ መንገድ ጀመርኩ። እንደ ልጅነቴ አንድ ቀን ላገኛቸው ያልፈለግኳቸው እኚህ ትልቅ አባት እንዴት ትዝ እንዳሉኝም ገረመኝ። ፊቴን እንደ ነገሩ ተጣጥቤ ቁርስ እንኳ መብላት ሳያምረኝ ወጣሁ። በጸሎት የተጉት ንስሐ አባቴን የሚያገለግሉበት ገዳም ከሰጣቸው መኖሪያ ውስጥ ሲጸልዩ እንደማገኛቸው እርግጠኛ ስለነበርኩ ምን እንደምላቸው ማሰብ ጀመርኩ። ግን እውነት ምንድን ነው የሚባለው? ሰው ሲናገር እንጂ ራሴ አድርጌው የማላቅ ጀማሪ ስለሆንኩ ፈራሁ። ራስህን ለካህን አሳይ ተብሎ ተጽፏልና ሁሉን ነገር ልነግራቸው ግድ ነው። ከገዳሙ ቅጥር ደርሼ ጸሎቴን ካደረስኩ በኋላ ወደ ማረፊያቸው ለመግባት መዝጊያውን አንኳኳሁ። ዝምታ ከሰፈነበት ውስጠኛው ክፍል የአባን ምላሽ ስላጣሁ ደግሜ ቆረቆርኩ። ማን ነው? ቤት የእግዚአብሔር ነው፣ ግቡ አሉኝ፣ መኖሪያችን እየመጡ ጠበል ሲረጩና ሲጸልዩ በማስታውሰው ድምፅ። እኔ ነኝ አባቴ፣ ወልደ ዮሐንስ ነኝ አልኳቸው፣ ያውቁኝ ይሆን ብዬ እየፈራው። ወልደ ዮሐንስ የኔ ግባ እንጂ ታዲያ ምነው ድምፅህን ብቻ ላከው አሉኝ፣ ከልብ በመነጨ ፍቅር እንደሆነ በሚያሳብቅ ድምፀት። ንግግራቸው ውስጤን ሲያሞቀኝ ስለተሰማኝ እኔም ብዙም ሳላስጠብቃቸው ወደ ውስጥ ዘለኩ። ሲያዩኝ ግምታቸው እውነት ነበርና ፈገግ አሉ። እንደምን ሰነበቱ አባ ብዬ ጉልበታቸውን ስሜ በመስቀሉ ተባረኩ። ቸሩ አምላክ ይመስገን፣ ደህና አንተስ እንዴት ነህ? ስለ መጣህልኝ ደስ ብሎኛል ብለው ጭንቅላቴን በፍቅር ሲዳብሱ ሀፍረት ተሰማኝ። እኔ ይህ እንክብካቤ የማይገባኝ አለማዊ ሰው በእኚህ ጸሎተኛ መፈለጌ ይባስ ትንሽነቴን አሳየኝ። አንገቴን አቀረቀርኩ። ሕይወቴን መለስ ብዬ እያሰብኩ ሰላሜን ላገኝ የምችልበትን ይህንን በር የዘጋሁበትን ስሜታዊነትን ረገምኩ። አቀርቅሬ በሐሳብ መባከኔን ያዩት አባ ጨዋታ ጀመሩና አባነኑኝ። ዛሬ መቼም ትልቅ ቀን ነው፣ እውነቴን ነው ምልህ። ቀኑ መቼ እንደሆነ ባላውቅም አንድ ቀን ወደ እኔ እንድትመጣልኝ ስጸልይ ይህ እንደሚሆን አምን ነበር። ወቅቱ አሁን በመሆኑ ፈጣሪን አመሰግናለሁ አሉኝ። ሰው ለራሱ መጸለይ በተወበት በዚህ ውክቢያ ዘመን ስለ ልጆቻቸው የሚጸልዩ አባት ስለሰጠኝ እኔም በልቤ አምላኬን አመሰገንኩ። ለጤናዎት እንዴት ነው ታባ አልኳቸው፣ ለጨዋታ መግቢያ ያህል። ይመስገን ከእርጅና ጋር ከመታገል ውጪ ለጤናዬ ሰላም ነኝ አሉኝና የሚያነቡትን መጽሐፍ አስቀምጠው ከተቀመጡበት መሬት ላይ ከተነጠፈ ፍራሽ ተነሱ። ወደ ውስጥ ገባ ብለውም አንድ ነገር በሳህን ይዘው መጡ። በልችን ያዛት፣ የገዳሙ ዳቤ ናት። ምንም አያስፈልግም ነበር አባ፣ እኔን ለማስተናገድ ይነሳሉ እንዴ? አይ ልጄ፣ ታዲያ ሰውን ለማስተናገድ ያልተነሳው ለማን ልነሳ? ጻድቁ አብርሃም አባታችን እኮ ሰው ከሰው ሳይለይ ትንሽ ትልቅ ሳይል ሀብታምና ደሃን ሳያበላልጥ ሰው የሆነን ሁሉ እኩል በቅንነት ልቡ በቅን ልቡ በማስተናገዱ በዚህ እኮ ነው ሥላሴን በእንግድነት የተቀበለው። እንዲህ ባሉበት አፍታ እኔ ለሰው ልጅ ያለኝ ቦታ አሰብኩት። ሰውን ማስለቀስ
ማሳዘን እንደ ፊልም እዝናናበት የነበረበትን ዘመኔን ያስታወስኩ በራሴ አፈርኩ። እንዲህ ክብር የሚሰጠው የሰው ልጅ እኔ ጋር ያለው ዋጋ ቀለለብኝ። አባ በጨዋታ መካከል የሚያነሷቸው ቁም ነገሮች የመጣሁበትን ጉዳይ ሲያገዝፉብኝ ድፍረቴን ሲሸረሽረው ተሰማኝ። ተነግሮ የማያልቀውን በደሌን እንዴት ብዬ እንደምነግራቸው ግራ ገባኝ። ግን ግድ ነው። መስከረም በመጣ ቁጥር የሚጨነቅበት ምክንያት በመጪው ዓመት መቅረት እንዳለበት ተሰማኝ። ከስሜ ጋር አንድ ለመሆን ቆርጬ ደፈርኩ። አባ ዛሬ እንኳን የመጣሁት አልኳቸው ድፍረት ባጣ በሚቆራረጥ ድምፅ። ለምንም ና ልጄ፣ እኔ ጋር ለመምጣት ምክንያት አያስፈልግህም አሉኝ። አባ እንደርሱ ያለ ጥሩ አባት እያለኝ እስከ ዛሬ ድረስ ሰባክን በመኖሬ ይቆጨኛል። አይ ወልደ ዮሐንስ፣ ሰው ሆኖ ጥሩ መሆን ቀላል ነው ብለህ ነው? ጥሩ ሰው ለመሆን ሁላችን እንመኛለን እንጂ የሰይጣን ፈተና መቼ አድርሶን። ለማንኛውም አሁንም አረፈደም፣ ልብን ወደ ፈጣሪ ለመመለስ መቼም ቢሆን አይረፍድም። አባ አዲስ ዓመት በመጣ ቁጥር ከራሴ ጋር መጣ ላሰለቸኝ። ስሜ መስከረም፣ እኔ ግን አሮጌ መሆኔ ሰላም ሊሰጠኝ አልቻለም አልኳቸው እጄን እያወራጨው። ስርዓቱ ምን እንደሆነ ስለማላውቅ በፍርሃት ጊዜ መግደል አልፈለግኩም። ብቻ ከዚህ ጭንቀቴ እንዲገላግሉኝ መተንፈሴን መረጥኩ። አይዞህ ወልደ ዮሐንስ፣ ሁሉም ነገር ከፈጣሪ ጋር መልካም ይሆናል። አንተ ብቻ ልትነግረኝ የፈለግከውን ሁሉ አንድ በአንድ ሳታስቀር ንገረኝ። አባ ዛሬማ የግድ ነግሮታለሁ። ዘወትር ከቤተሰቦቼ ጋር በባህሪ ምክንያት መጣላት፣ በጎረቤት መወገዝ ይበቃኛል። መልካም ልጄ፣ አሁንም ፈጣሪ ግደጉን ያሳስብህ። አሜን አባቴ አልኩና ልነግራቸው ትንፋሽን ሰብስቤ ቀጠልኩ። አባ የኔን ኃጢአት የሞላበት ሕይወት ሲሰሙ ምንም ፊታቸው ላይ መለዋወጥ ሳላስተውል ጨረስኩ። እፎይታ ተሰማኝ። ለማንም ነግሬ የማላውቀውን ክፋት ለሳቸው ዘርግፌ በመናገር ቀለለኝ። አባ ሕይወትን የሚያለመልም ምክር መክረው ቀኖናዬን ሰጡኝ። ልጄ እግዚአብሔር ይባርክህ። ይኸውልህ ወልደ ዮሐንስ፣ ማንም ሰው ኃጢአት ይሠራል። የሚጸጸትና ንስሐ የሚገባ ልብ ግን ከአምላኩ ምሕረትን ያገኛል። አንተም ወደ ኋላ ሳትል የመከርኩህን ነገር አድርግና እፎ ይበል። ሰይጣን ወደ ቀደመ ነገርህ ሊመልስ ቢሞክር እንኳን በጸሎትም ቢበለው አሉኝ። እሺ አባ፣ እግዚአብሔር ረጅም ዕድሜ ይስጥልኝ አልኳቸው ሲሉ የሰማሁትን ለሞጫ ያህል። አሜን ልጄ፣ አንተንም እርሱ ኃያሉ አምላክ የልብህን መሻት ይስጥህ አሉኝ። ተሰነባብቻቸው ወጣሁ። ከገዳሙ ቅጥር ግቢ ወጥቼ ዓለምን ስቀላቀል ልዩ ሰው የሆንኩ መሰለኝ። ለእንደዚህ ሁሉ ላሳለፍኳቸው ዓመታት የኖርኩባት ዓለም በመንፈሳዊ መነጽር ሳያት ቀለለችብኝ። ሌላ አቅጣጫ ሳላመትር ጉዞዬን ወደ እናት አባቴ ቤት አደረግኩ። አባ ጋር ኃጢአቴን ተናዝዤ ከተመለስኩ በኋላ 2 ሳምንት አለፈ። ተመርቄ ሥራ ለመያዝ የትምህርት ማስረጃዎቼን አንድ ቦታ አስገብቼ የማላውቅ ልጅ ባለፉት ቀናት ስሞክር በ3ቱም መስሪያ ቤት ለጽሑፍ ፈተና ተጠራው። ምን አይነት አዚም ተጭኖብኝ አጓጉል ነገር ሳደርግና ስተኛ ሳሳልፍ እንደነበር እያስታወስኩ ፈገግ አልኩ። አሁን የሆነ የቤት ሥራ ቀረኝ። ሥራ ከመቀጠሬ በፊት መስተካከል ያለበት ትልቅ ጉዳይ። አባ ጋር ደርሼ ከመጣሁ በኋላ የምውልበትም ቦታ የማገኘውም ሰው የማነሳውም ስልክ ጥቂት ሆኗል። ይህ የውሳኔ አንድ እርምጃ ነበር። አባቴ እንደተለመደው ሳይሆን ለውጤን አይቶ በመገረም ክፍሌ ድረስ መጥቶ ሰላም ካሌም በኋላ ተሰነባብቶኝ ወጣ። እድሳት ያስፈልጋል። በልብስ በጸጉር ቅርጽ ባነጋገር ሳይሆን በውስጥ የእጅ ተንቀሳቃሽ ስልኬን ፈለግኳት። የተወሰነ ቦታ የምደውልበት ምክንያት አለኝ። 804ን ፊትና ኋላ ካጀቧት ምልክቶች ጋር ነክቼ ባላንሴን አየሁ። 16 ብር ከ35 ሳንቲም አለኝ። በቂ ነው። ይደወላ። ሄሎ ሄሎ፣ መስክዬ እንዴት ነህልኝ? ከምረቃ በኋላ ጥጋብህን አልቻልኩትም። ምን ነው አዲስ የተዋወቅ እንዴ? ሰላም ነው ቤቲ። ስራ ፍለጋው እንዴት ይዞሻል? ኦኬ ነው። ለጊዜው የሆነ መስሪያ ቤት ስራ ጀምሬያለሁ። አንተስ እንዴት ነህ? ሁሉ ሰላም? ሰላም ነኝ። አይ ጥሩ። ታዲያ ምን ልታዘዝ?
ቤትዬ አዝናለሁ። አንድ አሳዛኝ ነገር ልነግርሽ ነው። ምንድነው እሱ መስክ? ተቀንሰሻል። ኤክስኪውዝ ሚ? ተቀንሰሻል ማለቴ ያለን ግንኙነት ካሁን ሰዓት ጀምሮ ተቋርጧል። ምን አልክ? አንተ የማትረባ ደሞ ካንተ ብሶ ግንኙነት ቆራጭና ቀጣይ ሆንክ? ይሁንክ ድሪቷም ወንዶቹ ሲያደርጉ አይተሃላ? ህፃን ነገር፣ ሁለተኛ ይህን ቁጥር አይደለም ለመደወል ለመነካካት ስልክ ውስጥ እንዳላገኘው። አመሰግናለሁ ብዬ ስልኩን ዘጋሁት። ኡፍ፣ ምንም አይደል። ቤቲ እንደ ስድብ ብፌነቷና እንደ ተሳዳቢነቷ ዛሬ የለቀቀችብኝ ብዙም አይደል። ይህ ደግሞ ግድ ነው። ይህንን ዜና ማንም ደግ አደረግ ክሰይ እንደማይለኝ አውቃለሁ። ስለዚህ ለመሰደብ ዝግጁ ነኝ። ዋናው ቁም ነገር ከዚህ ስቃዬ መገላገሌና ሰዎችን እየበደልኩ መቀጠሌን ማቆመኝ ነው። ለማንኛውም ሌላ ስልክ መጣው። ሄሎ ሄሎ፣ መስዬ የት ተገኘ ባክህ? በጣም ናፍቀኸኝ ነበር የኔ ቆንጆ። ደህና ነህ? ሰላም ነኝ። አዲስ ዓመትን ለመቀበል የተጣደፍሽ ትመስያለሽ። ኒው ይር በጣም ይመቸኛል። አበባዮች፣ ጭፈራው፣ የቤት ውስጥ ዝግጅቱ፣ ሁሉም ነገር ይናፍቃል። ማርቲና። አቤት መስዬ። ማርቲና ስትለኝ እንዴት ደስ እንደሚለኝ ስሜ አንተ አፍ ላይ ይጣፍጣል። አንድ መጥፎ ዜና ልነግርሽ ነው። ችግር አለ መስዬ? የምን መጥፎ ዜና ነው የምትነግረኝ? ይህን ስልሽ አዝናለሁ። ተቀንሰሻል። አልገባኝም። የፍቅር ግንኙነታችን ተቋርጧል። እንዴ ለምን መስዬ? ምን አደረግኩ? እንደማፈቅርህ ካንተ ውጭ ወንድ እንደማልፈልግ እያወቅ መስ ምን አጠፋው? ሳላስበው የተናገርኩ ወይም ያደረግኩት ክፉ ነገር አለ? ፕሊስ መስዬ፣ ትተኸኛ ትሄድ ወድሃለሁ። ይህም ይጠበቃል። ዋጋ ያልሰጠነው እንደ መጫወቻ ስናፌዝበት የነበረ የሰው ልብ በእውነተኛ ፍቅር ተጠምዶ ስንለየው ያዝናል፣ ልቡ ይሰበራል። የዚችም ሴት ይኸው ነው። እኔ ግን ምን ላርግ? እሷ ብታፈቅረኝም እኔ ከሴትነቷ ውጭ ትዝ አይለኝም። በዛ ላይ አሁን ባለሁበት የንስሐ ዘመን ከአንድ በላይ ሴት መያዝ ማመንዘር ኃጢአት እንደሆነ ገብቶኛል። ለዚያ ነው የቀነስኳት፣ ለእሷም ለእኔም ስል። ሄሎ ሄሎ ሄሎ፣ አንተ ሙዛዛ የት ጠፍተ ነው? አለሁ፣ እንዴት ነሽ? ሰላም ነኝ። ብቻ እንደ መጥፋት ስልክን ከኮንታክት ሊስቴ ውስጥ አለማጥፋቴ ልታደንቀው ይገባል። እንዳልሽ። እሺ፣ ዛሬ ምን ተገኘ? ብቻ እንገናኝ እንዳትለኝ፣ ቀድሞ የተያዘ ቀጠሮ አለኝ። አይ ለሱ እንኳን አይደለም፣ ለሱ እንኳን አይደለም። ማህሌት። አቤት። ተቀንሰሻል? ከምኑ? ከእኔ ጋር ያለሽ የፍቅር ግንኙነት በፊትም በስሜት ተገፋፍተን እንጂ በእውነተኛ ፍቅር ተጣምረን ስላልሆነ ተቋርጧል። ከዚህ በላይ ልንበዳደል የሚገባኝ አይመስለኝም። አቤት ተቀንሰሻል? አንተ እኔን የምትቀንሰኝ? ችስታ፣ ለምቦጭህን ጥለ በስልክ ትነዘንዘኛለህ ብዬ እንጂ እኔ ከቀነስኩ ቆየሁ። ግን ቆይ ተቀንሰሻል ስትል አታፍርም? ዶሮ ራስ፣ በኪስህ 20 ብር የሌለህ ስለ ቅነሳ ታወራለህ? ሙትቻ። ኤኒዌይስ ዶን ኮል ሚ አጌን ኔቨር ኤንድ ኤቨር። እናቴ ወለደችኝ ዛሬ ነው። የማልረባም ሆንኩ ኮተታምም ሆንኩ ዶሮ ራስ፣ ውልደቴ ዛሬ ነው። ይደብሩኝ የነበሩትን ጳጉሜዎች ልደቴ መድረሱን የሚያበስረኝ አዲስ ዓመት መቅረቡን ሹክ የሚሉኝ ቀናት ደስታ ሊሆኑ የቀረው አንድ ስልክ ብቻ ነው። የዚህ ስልክ ባለቤት ለእርሷ በጣም ታማኝ እንደሆንኩ ነው የምታውቀው። ሁልጊዜም ቤተ ክርስቲያን ለመውሰድና መንፈሳዊ ሰው ለማድረግ እስከ ዛሬ ትጥር ነበር። አሁን ልደውልላት ነው። ይህን ስልክ በትክክል ካለፍኩ በትክክልም እኔ መስከረም ለመስከረም እደርሳለሁ። ከሰው ብቻ ሳይሆን ከፈጣሪ የምታረቃለሁ። ለዛ ያብቃኝ። ሄሎ ሄሎ፣ እንዴት ነህ ፍቅር? አልዘጋኸኝም። ስደውልልህ ደግሞ ስልክ አታነሳም። አዎ ትንሽ ስሜቴ ጥሩ ስላልነበር ነው። ምን ነው መስ፣ ችግር አለ? እቤት ሰላም አይደላችሁም? ኧረ ሰላም ነን። ከራሴ ጋር እንዶ የተያያዘ ነው ሰላምዬ። አቤት ማር። አፈቅርሻለሁ። እኔም መስክ በጣም አፈቅርሃለሁ። ሰላምዬ፣ አንቺ ለእኔ የተለየሽ ሴት ነሽ። አጠገቤ በሌለሽበት ሰዓት መንፈሴ ይረበሻል። የእኔ ውድ በጣም ጥሩ ሴት እንደሆንሽ ምግባርሽ ይመሰክራል። እስከ ዛሬ ላንቺ የማይገባው መስከረም ጋር በማሳለፍሽ አመሰግንሻለሁ። ከአሁኗ ሰዓት ጀምሮ የምትተዋወቂው መስከረም ግን ያንቺ ብቻ ነው። ምን እያወራ ነው መስክ? ችግር አለ? እኔ በፊትም ሆነ ዛሬ የማውቀው ለእኔ ጥሩ እንደሆንክ ነው። ሰላምዬ። አቤት ማር። ነገ ጊዜ አለሽ? አዎ። ምን ነው አስጨነከኝ እኮ። ንስሐ አባቴ ጋር እንሄድ። ንስሐ አባት?
አዎ ሰላምዬ ደስ ይለኛል። ከኔ ጋር ሲምንጣለው ቤተክርስቲያን ቀረብ ስላልኩ አይደል? ሰሞኑን እንኳን የዘጋኝ ጋብቻችን በስራተ ተክሊል ሳንፈጽም ምንም አይነት ግንኙነት ሊኖረን አይገባም ስላልኩ እኮ ነው። ይህ ዜና ለኔ ህልም ነው። እግዚአብሔር ይመስገን። ግን አንተን እንዲህ አይነት ጥሩ ነገር ማን መከረህ? እሱን ነገ ስንገናኝ ነግርሻለሁ። ደህና ደርልኝ። ደህና ደር። እግዚአብሔር ፍጻሜውን ያሳምረው። ጨርሻለሁ። ለአዲስ ዓመት አዲሱን መስከረምን ለመቀበል ቤት ስራዬን ሰርቻለሁ። ኡፍ እንዴት ደስ ይላል። ካሁን ጀምሮ ጳጉሜ ሲመጣ መጨነቀር። አዲስ ዓመት፣ አዲስ መንፈስ፣ አዲስ አስተሳሰብ፣ አዲስ ሰው። ዋው! በሉ እንተዋወቅ። መስከረም እባላለሁ። መልካም አዲስ ዓመት። ወስብሐት ለእግዚአብሔር። እንግዲህ ለዛሬ አዲስ ዓመትና እኔ በሚል እንደሱ እንዳምላካችን ፈቃድ ያገኘነውን በተለይም በክርስትና ሕይወታችን ከሁሉ ነገር በላይ ወደሱ ወደ አምላካችን የምንቀርብበትን የንስሐን ሕይወት ማስቀደም እንዳለብን የሚያጠይቅ ነው። በሕይወታችን ውስጥ ደግሞ እስከዛሬ የምናደርጋቸው የነበሩትን ክፉ ምግባራትን ሁሉ አስወግደን መልካሙን እሱ አምላካችን የሚወድልንን የሚመርጥልንን ስምና ግብራችንን አንድ አድርጎ አስተባብሮ የሚይዝልንን ጉዳይ ለእሱ ለአምላካችን እየነገርን አዲስ ሰዎች መሆን እንዳለብን የሚያጠይቅ መልእክት ነው። በአዲስ ዘመን ይህን እንድንሰማ እግዚአብሔር የፈቀደው። እንግዲህ ሁላችንም የሚለወጥ ልቦና ስጠኝ። ትላንት ከትላንት ወዲያ ባስቀመጥከኝ ቦታ ሳይሆን የሚጸና አንተን የሚያውቅህ በምስጋና የሚኖር በጊዜውም ያለ ጊዜውም ጸንቶ አንተን የሚጠራ ዘመኑ የሚለወጠው እኔ ስለወጥ ነውና አዲስ ሰው አርገኝ፣ ክፉ ግብሬን ሁሉ እባክህ በቸርነት አስወግድልኝ፣ በመስቀልህ ገለል አርግልኝ እያል እርሱ አምላካችንን የምናመልክበት የምንጠራበት እርሱ የሚያውቀው የተሰበረ መንፈስ እንዲሰጠን ደጅ እየጠናን ነው። እንግዲህ አዲሱን ዘመን የምንቀበለው በዚህ መልኩ ነው። እንግዲህ ለዛሬ እግዚአብሔር አምላካችን ያስተማረን፣ እናንተም በራሳችሁ እየተረጎማችሁ ይህንን ትምህርት አድርገን ወስደን ወደ አባቶቻችን ቀርበን በምክረ ካህን በፈቃደ እግዚአብሔር በቃለ እግዚአብሔር ራሳችን እያነጽን እየተመከርን በልባችን ጉልበት ተንበርክከን ይቅርታ እየጠየቅን ከአምላካችን ጋር የምንኖርበትን ነገር በማስተዋል እንድንፈጽም እሱ አምላካችን በቸርነቱ እንዲረዳን ጥበቡን ማስተዋሉን በይቅርታው ብዛት እንዲያበዛልን እንዲሰጠን ፈቃዱ ይሁንልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። እግዚአብሔር አምላካችን አሁንም በይቅርታውና በቸርነቱ ሁላችንም እቅፍ ድግፍ አድርጎ አሁንም ይህንን የሰጠንን ቀሪው ዘመናችን እንዲባርክልን ፈቃዱ ይሁንልን። የቀጠሮ ሰዎች ይበለን። ማህደረ ተዋህዶ እንግዲህ በተለያየ መልኩ በመሰረታዊ የቤተ ክርስቲያናችን ትምህርቶች እንዲሁም በምሳሌ እንደዚህ በሚቀርቡና ሌሎችም ጉዳዮችን እያነሳን አሁንም እርሱ አምላካችን እስከፈቀደልን ድረስ እድሜውን እስካበደረን ድረስ እየተነጋገርን ሰነብታለን። አሁንም ለክስሎ ቀሳ ለመፈራረጃ እንዳያደርግብን በልባችን ጽላት እንዲጽፍልን የመድኃኔዓለም ፈቃዱ ይሁንልን። ይቆየን።